ውድ የዩቲዩብ ተከታታዮች ዛሬም እንደተለመደው ስለ SPSS አጠር ያለች ቪዲዮ ይዤ መጥቻለሁ። እንዴት አድርገን ሚን ኮምፔር ማድረግ እንደምንችል እናያለን ማለት ነው። በአንድ ግሩፕ ውስጥ ያለን ሳምፕል ሚን ከሚታወቅ ሚን ጋር እንዴት አድርገን ኮምፔር ማድረግ እንችላለን የሚለውን እናያለን ማለት ነው። አንደኛው ግዴታ መታወቅ አለበት። ሌላኛው ደግሞ እኛ የምንፈጥረው ወይም ደግሞ እኛ አጀስት የምናደርገው ሚን ተሰርቶ ከሁለቱ ሚን ጋር እንዴት ማነፃፀር እንደምንችል እናያለን ማለት ነው። ለምሳሌ እንደ ሀገር እንደ ዓለም አቀፍ የሰው ልጅ ቁመት በአቬሬጅ ወይም ደግሞ በሚን ይሄን ያክል ነው ተብሎ ተወስኖ ተቀምጧል። ለምሳሌ እንደኛ ሀገር ይሆናል ብዬ ባስብ እኔ እርግጠኛ አይደለሁም ስንት እንደሆነ 1.65 ወይም ደግሞ 1 ሜትር ከ65 ሴንቲሜትር አቬሬጅ ቁመት አለን ተብሎ ቢታሰብ እኛ ደግሞ የሆኑ ሰዎችን ቁመት ለክተን ሚናቸውን ሰርተን በስታንዳርዱ ውስጥ ነው ወይስ ደግሞ አይደለም የሚለው ቼክ የምናደርግበት ሜትድ ዋን ሳምፕል ቲቴስት ይባላል ማለት ነው። ስለዚህ ዛሬ የምናየው ስለ ዋን ሳምፕል ቲቴስት ይሆናል ማለት ነው። አንድ ያዘጋጀኋት እንተላለች ዳታ አለች። በእችን ዳታ መሰረት አድርገን እንሰራለን ማለት ነው። ሃይት አለን 1.55 1.65 ስንለካ እንደዚህ አይነት ቁጥር ቢመጣ ስታንዳርዳችን ደግሞ 1.65 ቢሆን ይሄን ቁጥር ተጠቅመን ይህ ያስገባናቸው ዳታዎቹ ከኖርማል ከወጣው ሚን ጋር ሲግኒፊካንት ነው ኦር ኖት ሲግኒፊካንት ነው ቼክ እናደርጋለን ማለት ነው። እሱን ለማድረግ አናላይዝ እንገባለን፣ ኮምፒውት ሚን እንገባለን፣ ከዚያ ዋን ሳምፕል ቴስት እንገባለን ማለት ነው። እንደምታዩት ወደ ሶፍትዌሩ ከገባን በኋላ አናላይዝ ስንለው ይሄን ይመስላል ማለት ነው። በመጀመሪያ ደረጃ ሃይትን ሰጠዋለሁ ማለት ነው። ሃይትን ሰሌክት አድርጌ ያስገባውለት ከዚህ በተቃራኒ ደግሞ እንደዚህ አድርገን ድራግ አድርገን ወስደን ማስቀመጥ እንችላለን ማለት ነው። እንደምታዩት ሃይትን ከሰጠሁት በኋላ እዚህ ከታች ቴስት ቫልዩ ሚል አለ ማለት ይሄ ቴስት ቫልዩ ግዴታ መሰጠት መቻል አለበት። አሁን ለምሳሌ እኔ የሀገራችን ቁመት 1 ሜትር ከ65 ሴንቲሜትር ነው ብዬ በወስድ ይሄን ጽፍለትና ኦኬ ለዋለሁ ማለት ነው። ኦኬ ስለው ሁለት ቴብሎችን ይሰጠኛል ማለት ነው። የመጀመሪያው ቴብል ይሄ ቴብል የምታዩት ዲስክሪፕቲቭ ስታቲስቲክስ ነው ማለት ነው። ይሄ ማለት ሚንን ስታንዳርድ ዲቪዬሽን እንዲሁም ደግሞ ስታንዳርድ ኤረር ኦፍ ሚን የሚሰጠኝ ማለት ነው። እና በአራተኛ ደረጃ ደግሞ ሳምፕል ሳይዛችን ይሰጠናል ማለት ነው። ሁለተኛ የምታዩት ዋን ሳምፕል ቴስት የሚባለው ማለት ነው። ቴብል ከታች ያለው ሁለተኛ ቴብል የተቀመጠው ማለት ነው። ቴስት ቫልዩዎችን 1.65 ነው እኛ የሰጠነው ማለት ነው። ቲ ቫልዩ ዲግሪ ኦፍ ፍሪደም አለ፣ ፒ ቫልዩ አለ፣ ሚን ዲፈረንስ አለ፣ እንዲሁም ደግሞ 95% ኮንፊደንስ ኢንተርቫል ኦፍ ሪፈረንስ አፐር ኤንድ ሎወር ኬዝ አለ ማለት ነው። አሁን ይህ የሰጠነው ሚን እኛ ከዳታ ከሰበሰብነው ሚን ጋር ሲግኒፊካንት ነው ወይስ ደግሞ አይደለም ብለን ቼክ እናደርጋለን። ይሄን ቼክ ለማድረግ ሶስት ነገሮችን እናያለን ማለት ነው። በመጀመሪያ ደረጃ ቲ ቫልዩዋችን ከክሪቲካል ቫልዩ መብለጥ መቻል አለበት። ይሄ ቲ ቫልዩ ከክሪቲካል ቫልዩዋችን መብለጥ መቻል አለበት። ይሄን ክሪቲካል ቫልዩዋችን የምናገኘው ዲግሪ ኦፍ ፍሪደም በመጠቀም ስቱደንት ቲ ቴብል ላይ ነው የምናገኘው ማለት ነው። ዲግሪ ኦፍ ፍሪደም ዲኤፍ የምናገኘው ከምን ተነስተን ነው? ዲኤፍ ማለት n-1 ሳምፕል ሳይዛችን ስንት ነበር? ሳምፕል ሳይዛችን 10 ነበር። 10 ሲቀነስ 9 ይሆናል ማለት ነው። ስለዚህ ዲግሪ ኦፍ ፍሪደማችን 9 ይሆናል ማለት ነው። ይሄን ዲግሪ ኦፍ ፍሪደም ተጠቅመን ክሪቲካል ቫልዩዋችንን ከስቱደንት ቴብል እናመጣለን ማለት ነው። ከዚህ በተጨማሪ ሁለተኛው ደግሞ ፒ ቫልዩዋችን ከ0.05 ምን ማለት አለበት? ማነስ መቻል አለበት። እንዲሁም ደግሞ 95% ኦፍ ኮንፊደንስ ኢንተርቫል ዳዝ ኖት ኢንክሉድ 0 ማካተት መቻል የለበትም። እስኪ ቼክ እናድርግ እስቲ። ፒ ቫልዩዋችን -0.188 ነው። ዲግሪ ኦፍ ፍሪደም 9 ተጠቅመን ስቱደንት ስታንዳርድ ቴብል ላይ ስንሄድ በ9
ያለን 2.262 ነው ቲ ቫልዩዎችን ከመብለጥ ነበረበት ከክሪቲካል ቫልዩዎች መብለጥ ነበረበት ነገር ግን ቲ ቫልዩዎች ከክሪቲካል ቫልዩዎች ያነሰ -0.18 is less than 2.262 so this rule is invalid ቲቪ ወይም ደግሞ ቲ ቫልዩዎች larger than ሲቪ ነበር ስለዚህ ቲ ቫልዩዎች ከክሪቲካል ቫልዩዎች ያነሰ ማለት ነው እስኪ ፒ ቫልዩ ነው ፒ ቫልዩዎችስ ምንድነው የሚሆነው ፒ ቫልዩ ማለት እንደምታዩት እዚህ ጋር SIG 2 ታይል የሚለው ማለት ነው ፖዚቲቭ 0.85 ነው ነገር ግን ምንድነው መሆን ያለበት ነበር ይላል P less than 0.05 P greater than 0.05 ማለት ስለዚህ እቺኛይቱን ፈርሳለች ማለት ነው ሁለተኛውና ሶስተኛውና የመጨረሻው ደግሞ 95% confidence interval does not contain zero upper lower valueዎችን በተመሳሳይ ሳይን ሲሆን ዜሮ ነው ያካትታል ነገር ግን እዚህ ጋር lower valueዎችን ኔጌቲቭ upper valueዎቹ ፖዚቲቭ ነው የሁለቱ መሐከል ዜሮን ኢንክሉድ አድርጓል ማለት ነው እነዚህ ሶስት ነገሮች ተመሳሳይ ነገር ያሳዩናል ይህ ሆነ ማለት እኛ የሰበሰብናቸው ዳታዎች ከስታንዳርዱ ውስጥ ናቸው ይህ ሚን ነን ሲግኒፊካንት ነው ማለት ነው እኛ ሰብስበን ያጠራቀምናቸው ዳታዎች ከስታንዳርዱ ውስጥ ናቸው ማለት ነው ስለዚህ እያንዳንዱ የሰጠነው ቁመት ከሚኑ በ1.65 ውስጥ ይካተታል ማለት ነው በዚህ መልኩ ሚን በ1 ሳምፕል ቴስት ኮምፔር ማድረግ እንችላለን ማለት ነው ቪዲዮውን ከወደዳችሁት ላይክ ሼር አድርጉ ኮሜንት ካላችሁ ኮሜንት ማስቀመጥ ትችላላችሁ ቻናላችንን እንዲሁም ደግሞ ሰብስክራይብ በማድረግ ድጋፋችሁ አይለይ በእያላችሁበት ሰላማችሁ ይብዛ በሌላ ቪዲዮ እስከምንገናኝ ባይ ባይ